የምገኝበት ቦታ ጀረሞ ሰንቦዬ ቀበሌ ይባላል። ልዩ መጠሪያ ያለው ጀረሞ ጎጥ መንደር ነው የሚባለው። እንግዲህ ውሎ አዳሬን እዚህ ላደርግ ነው የመጣሁት። አስካለ ተስፋዬ በመስተንግዶ፣ ዘውዱ በካሜራ አብረናችሁ ነን። ማን ቤት ነው የምንደርሰው? አብራችሁን የምትከታተሉ ይሆናል። ይቅናሽ በሉኝ። እነሆ ጀረሞ ጎጥ መንደር ውሎ አዳር። ከየንደሪ የንደሪ ነው። ምን ነበር? አሪፍ። ጤና ይስጥልኝ። ሰላም ነው? ደህና ነኝ። አለን አለን። ከኢትዮጵያ ቴሌቪዥን ነበር የመጣሁት ከአዲስ አበባ። እሺ። ጀረሞ ጎጥ መንደር ነው የሚባለው አይደል? እንደሱ ነው ያሉኝ። እዚህ እንግዲህ እናንተ ጋር ተገኝቼ ፈቃደኛ ከሆናችሁ ውሎ አዳር የተሰኘ ፕሮግራም አለኝና እሱን ለመስራት ከእናንተ ጋር። እናት የሉም? አሉ። ምንም ችግር የለም። አረ ነይ ግቢ። ዳ አ ነሽ ነግደን ሰመጣን። እሺ ያይክን ነግደ መጣን። አሪ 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 አሪ። ሰላም አለይኩም። ሰላም አለይኩም። አሪ አሪ። እንደምን አለሽ? ደህና ነሽ? ከየት ሀገር ነው መጣሽ? ከአዲስ አበባ ነው መጣሽ? ከአዲስ አበባ ነው። ምን ፈልገሽ ነው? እዚህ መጥቼ ምግብ አሰራራችሁን፣ ቤት አያያዛችሁን፣ በአጠቃላይ እርሶ የሚሰሩትን ስራ እያገዝኩት አብሬ እየሰራሁኝ፣ እርሶ ለኔ ሙያ እያስተማሩኝ፣ እኔም በልጅነት እርሶን እያገዝኩኝ ቆይታ አድርጌ ማሳየት ነው የምፈልገው። እሺ፣ እኔም ፈልጋለሁ። በጣም ደስ ይለኛል። አሁን ተቀመጪ በቃ። እሺ፣ አመሰግናለሁ። እኔም አመሰግናለሁ። አሁን በቃ ዛሬ ጀምሮ ልጅ ሆነኝ ማለት ነው? ያው ልጅ ነሽ አንቺ፣ ልጅ ነሽ። አዎ አንቺ ልጅ ነሽ። ያው ተቀመጪ። እንደ እኔ ልኮ ልጅን ሳይ እንዴ እናትየው የሉም እንዴ ብዬ ነበር። አንቺም ልጄ መሰልሽኝ፣ አስደነገሽኝ። ልጄ መሰልሽኝ። በእኛ ሀገር እንግዳ ከመጣ ቡና ነው ቆሎ ነው። ንዋ ቁጭ በሉ፣ እርሶ ኑ ቁጭ በሉ ሁላችሁ። እቺ ነገር ቆዳ ናት። በእኛ ሀገር በስልጥኛ ገልባ ይባላል፣ በአማርኛ ቁርበት ይባላል። ገልባ? አዎ። ታምራለች ግን? ታምራለች። አዎ ታምራለች። እስቲ ቀመስ። ደስ ነው ያለኝ ስላገኘሁት። እኔም ደስ አለኝ። አንቺ ልጄ መሰልሽ። ከቤት አይወጡም አይደለ? እኔ ደግሞ ወይ ገበያ ቀን ሆኖ አንድ ቦታ ይሄዳሉ አጣቸዋለሁ ብዬ። የቤት እመቤት ነኝ። ልጆቼ ለትምህርት ይሄዳሉ፣ አልሄድም። የከብት እረኛ ነኝ፣ በራኩም አልወጣም። እስቲ ቀመስ አድርጊ። እሺ፣ ቆንጆ ነው። በእኛ ሀገር ይሄ አነቀላ ይባላል። አነቀላ? አዎ። ተቅቤ ተጠልፎ ነው። ቅቤ ተጨምሮበት ነው ቆሎ ላይ? አዎ ቆሎ። ትንሽ ጨው ጣብ አረኩበት። ኑ ኑ ከኔ ጋር አጫውቱኝ። እኔ ብዙ ምንም ችግር የለም። እሺ እሺ። ለእንግዳ ለቡና ቅቤ ይደረጋል። አዎ ቡና በቅቤ ነው። የሀገራችን ባህል ነው። ዛሬ ብዙ ሙያ ነዋ። ማየው እድለኛ ነው። አዎ አዎ። ሊመጂ አንቺ ሊመጂ። አሁን ቡና አጠጪ። ጠጪ እስቲ። ጠጪ። የእናታችን ነው። አንድ ቀርሼ ይባላል በስልጥኛ ቀርሼ ይባላል። ዛሬ እርሶ በውሎ አዳሮ ምንድን ነው የሚሰሩት? ከነጋ እንሰት እንፊቃለን፣ ምሳ ጎመን እንቀቀላለን። እሺ። እኔ ከብት አወጣለሁ፣ አንቺ ይሄን ጠጉርሽ ትሸፍኛለሽ። የባህሉ ልብስ አለ ሰጥሻለሁ፣ ትለብሻለሽ፣ ስራም ታግዥኛለሽ። እስከዛ እኔ ከብቶችን አወጣለሁ፣ አንቺ ሊመጣ ሊበሽ አብረን ነው የምንኖረው። ተከብቶችን አብረን ነው። ትንፋሻቸው እኮ ራሱ ቤት ያሞቃል። አዎ ያሞቃል፣ ያሞቃል። ማማቺ ለምን አትወጣም? አዩኝ ለብሻለሁ። አሁን ለበሽው፣ ያምርብሻል። በቃ ስራ ትሰራለሽ።
እቺ አራስ ናት። አሃ ለብቻዋ ነው የምትወጣው? አራስ ናት። አሃ አው ለብቻዋ ነው የምትብለው። ሂጂ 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 ሂጂ። ምንም አትለሽ ምንም አትለሽ ምንም አትለሽ። ኤው ለበስኩኝ እንዳንቺን ሽር ብዬ መጣ። በጣም ነው የሚያምረው ዮ። አው እሺ በቃ አንተ ወይ ይላል። አው ይበጀሙሉ እንደገና ደሞ ለርሶ ጋር በጉር እኔ ላንቺ እናት መሰልኩ አንቺ ልጅ የመሰልሽ። በጣም ያምርብናል። አሁን ይሄው ጸጉሬንም ሸፈንኩ እንደዚህ ነው ያሉን። በቃ አሁን አሁን በጣም ያምርብሻል። ይሄ የስልጢ መለያ ባህላዊ ልብስ መሆኑን የስልጢ ልብስ ነው። እንደዚህ በፈትል ሲሆን ደሞ እናቶች እንደዚህ በተለያየ ጨርቅ ላይ ነው የሚሰራውና በጣም ያምራል። አው ያምራል። ተመሳስለናል። አው በቃ አንዶነን አንቺማ ቆንጆ ነሽ። አጭር ብትሆኚ ቆንጆ ነሽ ቆንጆ ነሽ ታምራለሽ። አሁን እኔ ንዞን ብቻ መውጣት። እሺ አይስ ራንሰ ማይ እቺ ማማ እቺ ያምጮ ይቃናት። አሃ እቺ ከልታ ይባላል። በእናንተ ገሶ ነው። እኔ ቆመቴ ማይደርስ እሱ ጋር ለመቁረጥ እቺ ነው እንዳይ እርሶ የቆረጡት ልሰብስብ። አዎ የደረሽው ትሰራለሽ። እዛ ምፋቅበት ቦታ ወሰጂ ወሰጂ ማለኮባ እዚህ አለ። ታነሽዋለሽ ነይ ዙሪያውን ምቻት ተነሳለች ተነስተአለች። አረ ውስጥ ገብቷ ይወጣ ተነስተአለች። እንቺ ተወገባ ቆረጪው ወቅ እንደዚህ። አዎ አዎ አውጪ አውጪ ልመጭ። አህ እቺና እቺ ወይኔ ጉዴ እቺ ወይ እጅሽ እንዳይነካሽ። አህ ቆረጪ ቆረጪ። አይዞሽ ነካሽ አይዞሽ። እኔ አለሙያ መግባት ደምቷል እኮ እጄ። ይሄ እንደሱ ነው የሚታሰረው። አረጀን አረ አይዞሽ። እጄ ቆርጬ አሁንም እንደላሳርፈው ግን ስም አላት የራሷ። አው ዣን ግባ ትባላለች። አሃ መፈርፈር ነው። እኔ እኮ አምቾ ሲሉ ይሄ እንደ ድንች ስኳር ተሰባብሮ የሚቀቀል መስሎኝ አይደለም። አይደለም ያስቸግረሻል። አሁን ልጎበስኩ መጣ። አው የለመሽ ነው። አይዞሽ የለመሽ ነው። እንደዚህ ተደርጎ ወርዶ ደግሞ ምንድን ነው የሚሆነው? ግን ይወስላል ቆጮ። ኧረ እየቀደምኩት ነው ያጎረጎድኩት። እሱ አንዴ ማቋረጥም እንዴ? እንደው አንቺ ጎበዝ ነሽ። እያለ መሽን ስራ ተርሶ እኮ አቋርጦ እኔ ስራዬ ነው። እናት እንዲህ እየሰራች እንዲህ እጇ እየደከመ ምን እያለች ነው? ትልቁም አለ ልጆቿን የምትመግበው። ቆመን እንሰራለን። ትልቁም አለ። ግን ይሄንን በየስንት ጊዜ ታዘጋጃላችሁ? በአመት ውስጥ ዞረን ነው 10 ሆነን 20 ሆነን ዞረን ነው የምንሰራው። ገዝ ይባላል በስልጥኛ ገዝ። እቺ ሴት አሁን ገዟ ደርሷል። እንሰል ታነሳ ነው። ምሳም ብዙ አስፈልጋል። ብዙ ነገር አላት። እህል እንደሚወቃ ሌላ ቦታ እንጀራ ይጋገራል። በደቦ በሰርግ ነው። ኮርሶ ስንቴ ላጡትን አንዱን መላጥ እንኳን አቃተኝ። የእንሰት ስራ ይባላል። ይሰባበራል ሁሉ ጋር ታዲያ? ይሰባበሩ ችግር የለም። ይሄ ከዚህ ይጨመራል። አንድ ላይ ይበስላል። ግን ችሎታ ግድ ነው። ቃንጫ ይባላል። በጣም ታውቂዋለሽ። ቀላል ይመስላል አይደለ? ወገቤ ወደዚህ ሳብ ይላል። እጅ ያጥራል። ቀላል አይደል? እግር እዚህ ላይ አርገው ሲሰሩ ስናይ በጣም ቀል። አረ እኔ ቃንጫውን ላወጣው ነው ወይ? የጉድ ትክክል ነው ሰራሹ። ታዲያ እርሶ እግሮ ላይ ጠቅልል አላረጉም ቅድም? እኔ ምን ሁሉ ጠቅልለው ታዲያ? ከበሮ ከባድ ነው ግን ሲይዙት ያደናግር የሚለው ተረት
ትከክለኛ አረ ግን ቃንጫ አወጣሁኝ እኮ አው በደም ባወጣሽ ቃንጫ ይሄው ይሄው ቃንጫ አይዞሽ አረ ግሪዚ ጋመመኝ አመመሽ አይዞሽ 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 አሁን ደሞ ምንድነው ምናረገው ማማ ይሄ እንዴ አርጊው ነይ ነይ ሰብሰብ ነው አው እና ለብሳለን ለማሳያ ስለሆነ ጉርጓዳ ይገባል ጉርጓዱ ግዜም አይደለም በጣም ቆጮ አድካሚ በጣም አስተካሚ ነው እርሶ ግን ጠንካራ ነው ትልቅ ግዜ እንደዚህ እየሰሩ ወዴት ነው የምንሄደው ደሞ ቆጮ ጋር እንሄዳለን አሳይሻለሁ እዚህ ጉርጓድ ውስጥ ነው ያለው እርተናል ይሄ መቼ ገባ ነው ወራል ቋል በስሏል ይሄ አው የወሰነው እየበላ ያለ ነው እኔ ራሴ ጉርጓድ ውስጥ እንዳልገባ እትንሽ ነው ብትገቢ ተጫለሽ አይበቃንም ለአሁን ትንሽ ጀምሪው ይሄንን ልክደነው አላ አርግባ ለሊዞ አንቺ ትይዛለሽ ነይ ገና ሳይበስል እኔ እኮ ደከም ነይ እዚህ ነይ እሱ ጋር ነው የሚቆረጠው አው ነይ ምንድን ነው እያረጉ ያሉት ቆይ ያሳይሻለሁ እንቺን ትለምጃለሽ በቃንጫው እኮ ሙሽር አረጉት ሙሽር አረጉት አሁን ይሄን ውሃ የሚወጣው እኔ በምን ጉልበቴ ነው ይሄን ውሃ ማወጣው ትሞክራለሽ ያው ከየት ነው የሚያመጡት እርሶ ሞክሪ ቆይ እኔ ምንም አቅም የለኝም ወይ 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 ምንድናት እቺ ግን እንደዚህ ዞ ሲከትፉ ባታየው ለቆጮ የጎንጋ ህንጥ ይባላል ብለዋ ላይ ቁርጥሽ እንዴ አህ እንደዚህ አህ ያጂ ሁለቱ አፋ ነው ቆርጣ አህ ራቅ ራቅ አርገሽ እጅሽን አታስጠጊው አ እጅሽ አታስጠጊው በቃ ይሄ ራሱ ከኔ እጅ ጋር ሄድን በጣም ከባድ ነው በጣም ከባድ ነው በአማርኛ ቆጮ መቁረጫ በስልጥኛ ግን የራሱ አዎ አዎ ግን ስለታ የጎንጋ መሻ ይባላል ቁረጫ ሆኖ ገና እንደገና ድጋሚ እኔ ልቅረጥ እኔ ልቅረጥ እስቲ ደቅ ነው አዎ እኔ እኮ ራሱ ይሄ ትልቅ ሆነና ከብደሻል አዎ የኔ እጆች ትንንሽ ሆኖ መሰለኝ ትልቁም አለ ይሄ እንኳን ትንሽ ናት ከዚህም በላይ ትልቅ አዎ ትልቁ አለ አዎ ይበቃሻል በቃ አሁን ምን ነው ማረገው ይሄን አሽውና በጣም ለምደሻል አዎ ለምደሻል በጣም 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 ጎበዝ ነሽ እንቺ አትሄጂም በቃ እቺ ታዲያ አታንስም ቆጮ ቆባ አለ በነገራችን ላይ እቺ ነገር ምንድናት ቅርጿ ያምራል እቺ ለዚህ ለጉልቻ ነው ተዘጋጅታ የምትመጣው አዎ እንዴት ታምራለች የሆነች ኮመሶብ መሰለች አዎ ታምራለች ሸክላናት ሸክላናት አፈር አፈር ናት ጭቃናት አፈር ናት ብራቮ ጎበዝ አይዞሽ ጎብሪ አን ሰው ጣይ ጎበዝ ጎበዝ ነው ያራገፍሽ ያራገፍሽ ጎበዝ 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 ይሄ ምንድነው ግን የሚባለው ይሄ መስልጥኛ የተፎቦ ይባላል አ ምን ማለት ነው በአማርኛ በአማርኛ የቆጮ መጋገሪያ አህ ምን ግዜም ቆጮ መትጋግር ሴት እዚህ ላይ ነው መጣጣው አ እዚህ ወደ ብረ መጣ አ ላሳይሽም ላገዘሽም በቃ
እንዲያርጋሽልሽ ይሄ ጉልቻ ይበቃዋል አይደል? አዎ ይበቃዋል። አስቀምጪው አስቀምጪው። አዎ በቃ ግን ደስ የሚል ሁሉ ነገር እዚህ ቤት ውስጥ ነው የሚሰራ። አዎ ቤት ውስጥ ነው። አዎ ምሳ እንደዚህ ተሰርቶ ተበላ፣ እራትም እንደዚህ። ታዲያ ሴቷ እኮ ስትደክም ነው የምትውለው። ዋው ሁሌም ትደክማለች። ፈሪው ምኑን? ይሄ ቆጮ። ይሄን ቆጮ ለምን አውቃለሁ? አየዋለሁ። እንግዲህ አትፍሪ፣ ብቅራረስም ምንም ችግር የለም። ገልብጪው። ባህሉ በእጅ ነው። ማልሽ እንዲህ አጅና። ማልሽ ቶሎ ማልሽ። ጎበዝ ነሽ አንቺ፣ በጣም በጣም ጎበዝ። አልተቆረሰችም ማለት? ቆረሰችም። በጣም ጎበዝ አይዞሽ አንቺ። በጣም ጎበዝ ነሽ። መብረድ አለበት? አዎ ይብረድ። ትብረድና እናሳን። እዛ አስቀምጫል ምጣዱ እንዳይቆርጥሽ። አፍ ትቀመጥ በቃ። ናይ አይዞሽ። ጭን ደሞን ከትፋለ? አዎ አይዞሽ። ግቢ ወደ ውስጥ። አንቺ እኮ ቀጭን ስለሆንሽ ነው። ማን ያወርደኛል? እኔ ከተክም ያወርድሻለሁ። እሺ ስጪኝ። ተይኝ። ፈራሹ? አዎ ደረቅ እንጨት ነው እሱ ጋር የምታስቀምጡት? አዎ ሁሉ ጊዜ እዚህ ላይ ይወጣሽ። አትወድቂም ግን ስራዬ ነው። ይሄ የምትመለከቱት ቤት ውስጥ የሚሰራ ከሰር ከብቶቹ አሉበት። ከላይ ደግሞ እንጨት ያስቀምጡበታል። ድንች ያመርታሉ። ድንች ሲደርስ ደግሞ እዚህ ላይ ነው የሚዘረጉት እና ከዚህ ላይ ቀስ እያሉ ይወስዳሉ። ልክ ነኝ አይደል እማማ? አዎ ልክ ነው፣ ልክ ነው። ሁሉ ነገር ቦታ ቦታ አለው። ይሄ አለው፣ ሁሉ ነገር ቦታ ቦታ አለው። ይህ በጣም ነው የሚያምረው። አሁን እንዴት ነው የምወርደው ነው ችግሩ? መውጣቱስ ወጣው። አንተ ሰው አስፈልግሻል አጠሸክሞ እንዲያወርድ። ቀሚስ የረዝሞ ነው እንጂ የፈጣሪ ያለ ይሄ ቡላ ነው አይደል? እየተፈረፈረ ያለው ቡላ ነው። ምንድን ነው በዚህ የምንሰራው አሁን? ይሄ ጎሳጎሳ ይባላል። በስልጥኛ በስልጥኛ። ባህላዊ ምግብ ነው? አዎ ባህላዊ ምግብ። ጎሳጎሳ ይባላል። ያስተክማል እንጂ ብዙ ነገር አለ። ብዙ ሞያ አለ። አዎ ወይ ንጀን እንዴት አርጎ ያዘው? እንደ እንኩሮ። አዎ እንኩሮ ታውቂዋለሽ? አዎ እንደ እንኩሮ አርጊው። ምን ተጠፋ ጅራ? ስለ እንኳን ተፈጅራ አይመያ በትክክል ነው ሰሪ። እሳቱ ከበዛ ጥቁር አረጋዋል። ጎበስ አውጪ አውጪ። በቃ ጎበስ። እንግዲህ ይሄ አሁን ታምሶ የወጣው ቡላ ነው እያሸውት ያለው። በስልጥኛ አተካኖ ነው። አሁን ደግሞ ምንድን ነው የምንሰራው? ስንዴ በጣም የሚገርም ነው። ይሄ ብረት መስሎኝ ነበር እኔ። ይሄ ቀርካ ነው። ቀርካ ቀርካ ነው። እንዴት አጥፎ እና እኔ ቃስ ብዬ ያነሳሁት ብረት መስሎኝ ነበር። ግን የሚገርም ነው። ቃስ ብለሽ ተረጋጋ። ያቃጥልሻል ያልቻልሽው ነገር። አስቀምጪው በቃ አስቀምጪው።
አሁን ጎመን ነው የሚከተፈው? አዎ። ትና አንሽ አርጊው። ከተፈ አርጊው። እጅ አታስጠጊው። ይጂን ስራ አምጪው። አዎ። አው በቃ ምን ልክደ ነው ብዬ ልጠይቅ ነበር። አው ቆሻል በቃ። እስቲ ፈላ ድረስ ምንድነው የምፈጨው? ስንዴው? ትንሽ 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 እንዳለ ደፍቼ እንዳልጨርሰው ትንሽ ትንሽ። አው በቃ ቆንጆ ነው ቆንጆ ነው። ስሪ ስሪ በቃ። ተጫንኩት በጣም ደቀቀ? አይደለም አይደለም፣ ይሄ ልክ ነው። ትንሽ ስመልስ እያፈሰስኩት ነው እንጂ አይደለም። ምንም አይሆንም ምንም አይሆንም። አልቻልኩበትም። ቻልሽ? አወቅሽ በደንብ። ግን ጥሩነቱ ሁሉም በአንድ ጎጆ ስር ስለሆነ የሚሰራ ወዲህ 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 ድካም የለው። ቀደም ሲል ጎመን ገብቷል። አሁን ደግሞ ስንዴው ተቆልቶ እንዴ ተከክቶ እዚህ ውስጥ ይጨመራል። ሁሉንም ነው የሚጨምረው? ይሄ ቀደም ሲል እሳት ላይ አመስ አርገን እስቀመጥነው ቡላ ነው። ጎሳ ጎሳ የተሰኘውን ባህላዊ ምግብ ነው የምናዘጋጀው። እንግዲህ አሁን ይሄው ሶስተኛው ገብቷል። ሶስት ነገር ተደባልቆበታል ማለት ነው። ለራት እየተዘጋጀ ያለ ምግብ ነው። እንግዲህ እናንተም አብራችሁኝ ሆኑ። ሲደርስ በጋራ ነው የምንመገበው። እንዴት አይነት ሙያ እንደተማርኩኝ ግን በጣም ንቁ ነሽ አንቺ። ይሄ ቅንጨውን በስለዋል። ግን ሶስቱም አልተደባላለቁም እኮ። ለየብቻ ነው ደረጃቸውን ይዘው ይወጡ ነው ይታሻሉ። መቀመጫ አለው መስከፍጫ። አው ጎበስ። እዚህ ላይ ልገልብጠው? አው መብረድ አለበት። እንደገና ደግሞ ትንሽ ይታሻል። ልክ ነኝ? ልትባለቀል። መጀመሪያ ኮባ ማሰሮ ውስጥ አልከተትኩም? አሁን ከስር ከለላ ሆኖለት ይኸው እዚህ ጋር ይዞ ቆሟል ማለት ነው። ሌላው ነገር ግን እንዳይቃጠል ተከላክሎለታል። እያችሁ ዘዴ ደስ አይል? በረምጣሉ ይታል። አይደለም እ በዚህ በእንጨት ነው የሚወቀጠው? ይደቃል? በቃ እንግዲህ እራት ካቀረብኩኝ በኋላ ቡና አጠጣለሁ ማለት ነው። ፊት ወደዚህ ነው የሚሆነው? ቲጎ ወደዚህ ነው። ቀጣሉ ይፈሳል። አፉ ጠባ። አሁን ማንንም ያስራቸው? እነዚህ ከብቶች እየመጡ ነው። ይሄው ወይኔ መጣች። ልጆቹ ማስራሉ እኔ ማስራለው። ችግር የለም። ወይ
ሁን እራት ማቅረብ ስላለብኝ እጅ ላስታጥብ። መልካም እራት። እሺ ብሉ። እየበላን በጣም ይጣፍጣል። እንዴት ነው? አሪፍ ነው የሰራው? አሪፍ ነው። ራሳችን እጃለ በራሳችን እንዴ አሻሽለን አልበላ። እሺ በጎቱን ግድ ብሉ። አባማያ አስቲቀጂሽ እንግዲህ በባህሉ መሰረት ወንዶቹ ለብቻ ሴቶቹ ለብቻ ነው የሚመገቡት። አሁን የሴቶቹንም ገበታ አነሳና እጅ አስተጣጥማለሁ ማለት ነው። በረከቱ አሜን አሜን። እዚህ ደረጃ ድረስ አሜን አሜን። እንዲራሽ ከፍ በል አሜን አሜን። ዘር ስትልኝ አመሰግናለሁ። በጣም አመሰግናለሁ። ማማ ላስታጥብሻል። እሺ እሺ። ይራጣልሽ አምርልሽ አሜን አሜን። አንቺ ጎበዝ ነሽ። እኛ ገጠር ልጆች ነን እንደዚህ አንሰራም እኮ። አንቺ በጣም ጥሩ ሰርተሻል። እናትም ይጣፍጣል በጣም በሉ በሉ። ጭልኝ ሰላም ሰላም ጉዞ ሰላም መንገድ ሁሉም በሰላም በወጣችሁ በክሉ ድል አርጋችሁ ወላ አሜን አሜን። እንግዲህ ተመልካቾቻችን እጅግ በጣም በርካታ ሙያዎችን ነው የለመድኩት የተማርኩት በወይዘሮ ቆልሸማ ቤት። እንዴት ነው የነበረን ቆይታ? ጥሩ ነበር? ጥሩ ለመድኩኝ? አስቸገርኩኝ? አላስቸገርሽኝ። ጥሩ ለምደሻል፣ ጥሩ ሰርተሻል፣ ጥሩ ተምረሻል። እንሽ እጅሽ ቆረሽ እንጂ በጣም አመሰግነሻለሁ። እኔም በፍቃደኝነት ተቀብለው ላደረጉልኝ መስተንግዶ መላውን ቤተሰብ አመሰግናለሁ። በመስተንግዶ አስካለ ተስፋዬ፣ በካሜራው ዘውዱ በልሁ፣ በጋራ ሆነን በዚህ እንሰነባበታለን። አዳሬም እዚህ ነው። በአገራችን ባህል ለሙሽራና ለእንግዳ ነው የሚነጠፈው ይሄ ቁርባን። እኛ ገልባ ይባላል። አሃ ይሄ ቆንጆ ነው። ታኝ ይሄ ዋነጠ ይሄ ሙሽራ ነው፣ ይሄ እንግዳ ነው፣ ይሄ ባህል ነው። ትራስ ነው። አዎ እንግዲህ እኔም የተዘጋጀልኝ መኝታ ቦታ እዚህ ነው። ጋደም ብዬ ምሽቱን አሳልፋለሁ። የነበረን ቆይታ አስደስቶኛል። ደሞ በዚህ ላይ በጣም ድክም ብሎኛል። እንግዲህ ሁላችሁም ደህና ደሩ።